እንደምን አውልኝ ጌታ እግዚአብሔር ይመስገን ማን ነው ስሙት ተገኝ ቦጋለ አቶ ተገኝ ቦጋለ አዎ የት አካባቢ ነው የሚኖሩት አያበር ነው አማዴል በላይ እዛንም እዛንም ሙሮ ቤት የለውትን ቤት የለኝም በረንዳ ላይ ያደርኩ አርብልጎ ሰዎች እየለመንኩ ነው ምተኛው ልጆቹት ልጅ ምንም የለኝም አለስጋርና አማዴል ልጅ የለኝም አይዞሽ እድሜ ለመስገን ነው እሺ ይቺ አይኔ ነች ያለችው እንጂ እኔ አይኔ ደህና ነኝ ይመስገን ነው አይኔ ነው አሁን ይወሉት እግዚአብሔር ይስጣቸውና የሆኑ ሰዎች አዎ ለገና ስጦታ ብለህ ለአንድ አቅመ ደካማ አቤ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብስ ስጥልኝ ብለውኝ ነው እሺ ነው ጌታ ለእርሱን ሰጠውታለን ይመርቋቸዋል ክፉ አይንካችሁ አሜን ያላሰበ እንጀራ ይስጣችሁ አሜን የአብርሃሙ ስላሴ ቁልቤ ገብርኤል አገራችን ተስማምተን ምቀኛችን ሸጀረኛችን ወደ ይወሰድልን ተስማምተን ተከባብረን እንብላ የወደፊት ሞት እንጀራ ክፉን የሚያርቅልን አሜን አባ አባባ ማን ነበር ያሉኝ ስሙ ተገኝ ቦጋለ አንዲት ልጅ ናት እሺ የገና ስጦታ ብላ ለአንድ አቅመ ደካማ ስጡ ብላን ነው ለርሶ ሰጠናል እሺ እሺ ሰላሙ ነው ሰላም ሁሉ ወረቆት ክፉ አይንካችሁ አሜን አንተንም ቤተሰብም ክፉ አይንካ አሜን አባባ ሀገራችን ደህና ይሁን ተስማምተን አሜን አሜን ያርስታችሁ ሰላሙ ነው ሰላሙ ነው እግዚአብሔር ደግሞ ከዚህ የተሻለ ይስጦት አሜን